አላሳምንኩም። አላሳምንሽኝም። ከፈለግሽ ገንጥረሽ ቆፍረሽ አውጪ። ይሄውን ኪ በዚህ ወይ እንጨት ቢስ እጄ ተለጠጠ። እስቲ ቢኒ አንዴ ተሸከማት በእናትህ። ወላሂ በል ትንሽ እንኳን አታንቀሳቀሳትም። ትንሽ በሲሚንቶ አይደለም ኖርማን ባክሽ፣ ኖርማን ብረት ገፋለ። ኧረ አስቀናችሁኝ የእውነት ዛሬማ በዛ በጣም ሰርቪስ እየገባ አረው ሰርቪስ እየገባው ነው። እናንተ ሰዎች እናንተዬ፣ ኧረ ሰው ምን ይላል? ልስናችን ነው የሚያምረው፣ የላይ ልስናችን ልጥፍ አይደብርም። ልጥፍ አየሽው ይሄ አይችላትም። እንደመጣች እኮ እንደዚህ ነበር፣ በእንጨት ነበር የሚይዘው። አሁን ከሳውብ እንዴት ነበር የምትይዛት? እንዴት ነበር የምትይዛት? በእንጨት ነበር እንደዚህ ማገናኘው። አሁን ቀጥል እና ቢኒ ግን በፊት ማለት ነው። እሺ ባሰባብ አረ ትችያለሽ ማለት ነው። አውቆ እጅ ተለጠጠ። እስቲ ቢኒ አንዴ ተሸከማት በእናትህ። ወላሂ በል ትንሽ እንኳን አታንቀሳቀሳትም። ትንሽ እንኳን ስሚ፣ ስንት ቀን ነው የፈጋሁት? ቆይ በፊት አላለም። ቆይ በፊት ግን እዛ ከመሄዷ በፊት እንደዚህ ወፍራም ነች? ኧረ አልነበረችም። አንዴ አልነበረችም። ምን ሆነሽ ነው? አቷሽ የብር ቲጂ ያልነበረች። እሺ ምን ተሰማ እንደዚህ ወፍራም ስለሆነች? አሁን ነቅለሻዎቹ ምድራች የሰው አይን ነው በቃ። ይሄ ደረት በጣም ብዙዎች ደግሞ እየተናገሩ ነው። ምንድን ነው ደረት እንደዚህ እየከፈትክ? ምን አገባችሁ? ይመለከታችኋል። በጣም ቲቪተኛ ነህ። አይ በጣም ቲቪተኛ ነህ እያሉ ነው። ሀበሻ በላይ ቲቪተኛ ነህ። አይ ሙዴ ስለሆነ ነው። አሁን አትልም እንደ አንተ ተው እንጂ ታገጫጨን። ይመድ ግን አየህ፣ እንደዚህ አይነት እንደዚህ አሁን ፍላጎት አለው። እንደዚህ አሁን ደረትን ከፍተህ በመሄድ ይኸው በቡዳ ተበላ። አሁን እሷ እየፈነቀለች ነው ገና። አዎ ነቅላ ተውጣ። መፍትሄ ስላለው እኮ ነው አስጨነቃችሁ። መፍትሄ ሚስቴ ነች እያልክ ነው? ምንድን ነው የማይወጣ ነገር ነው እንዴ የገባው? ምንድን ነው ልክፋኔ? ምንድን ነው እኔ በነገርሽ አንቺ ላይም ቅድም ያው በቡዳ ተበላ ልጁ ያው ደረቱ ስትሉ አንቺ አወጣችለት። ምንድን ነው አላውቅም። አላሳምንሽኝም። ከፈለግሽ ገንጥረሽ ቆፍረሽ አውጪ። ይሄውን ኪ በዚህ ወይ እንጨት ብስጥሽ። ይኸው ደረትን ከፍተህ እየሄድክ ተበላህ አባቴ። እንትን ኪንኪ በዚህ ምንድን ነው እስቲ ወጣ። ቆይ ሊና ነው እንዴ? ብጉንጅ ነው ውስጥ ነበር። ኧረ ያዥላት፣ ጉድ ነው። አልጥለውም። ብጉንጅ ነው ልክ እንዳንቺ ዘይት። ወላሂ እኔ እኮ አፍንጬ ነው የወጣችልኝ ዘይት ጨምቃ። ጭራሽ ወላሂ እንደዚህ በመጭ በቃ አንደኛ ነች። ሰው የቀሩትን ዘይቶች አወጣቻቸው። አንቺ ጣይ ልጉረሳቸው። አዲስ አውቆ እየቀረ ዘይት ተወዷል። በራ ዘይት ተወዷል። እናቴ እየቀረደ ነው። አንቺ ማለት ልብሴን ላውልቃ
ሌላም ጨምቀን ሌላም አቤት አባ እየተጨምቆ ነው ደንግጦ ይልኩዲ አብሽር ምን ችግር ያለው ሚያና ምን ችግር አለ ከመኩ አውፊኛ ምናምን ቀዳቸው ነው የደበረው እ ምን ብሏል ማይቀየር ሙት ወረቀትና ምንድን ነው እ ወጣ ወይኔ ተበላ በቡዳ ወይኔ ካሁን በኋላ ግን ደረት እንዳክፍተሽ ቢን ደረት ታው ዘቴ እኮ ነው እኔ ተቆረ በየሳዩ የሆነ ጥቁር ነገር ይታየኛል እስከዛሬ አላየሽውም ወይኔ ቢኒ ምንድን ነው ማለት ጭለማ ነው ቤታችሁ እንዴት አላየሽው አጥፍተን ነው እንደድሮ ሳላለች ባሌን ያባትና የናቶች ማለት ግሪስ ምን አይነት ግሪስ ነው በእናትሽ ይሄ ባክሽ እንትን አይደለም ቡጉር እንትን አይደለም ቡጉንጅ አይደለም ቡጉንጅ ምናምን አይደለም እ የሷ አይነ ነው ባክ የሷ አይነ ይሄ ነው ስለ ደረት ዩቲዩብ ላይ ዝም ብለህ የለጠፍክ ደረት የማትለቀቀው የሷ ነበር የሚያጠፋ እ ይቆረጥ የሷ ነበር የሚያከራ ይቆረጥ ያሁን ያረከችው በጣም ነበርኩ ዳምፔል እ በለው ፈቃ ነው አረ ባክ ለምን አቆምክ ስፖርት በሲሚንቶ ምናምን ቻርቶ በሲሚንቶ አይደለም ኖርማል ባክሽ ኖርማል ብረት ገፋ ነው አራስ ቀናችሁኝ የሆነት ዛሬማ በዛ በጣም ሰርቪስ እየገባ አራው ሰርቪስ እየገባው ነው እናንተ ሰዎች እናንተዬ ጋራጅ ተበላሽቶ ላቢያጆ ገብቻለሁ አሁን ሰርቪስ ላይ ነው ግሪስ እየቀየርኩ ነው ዘይት መቀየር ማለት ይሄ ነው አ መኪና ያው ሞተር እኮ ለምን ዘይት ካልቀየረ ኧረ እኔ አላውቅም እዛ ሻውን ያወጣሽበት ቦታ መከቹ ነገር የለም አፈር አፈር ወናች አፈር ነኝ እኮ አፈር ነህና አፈር አባክ ብላለ ወዳፈር አባክ ይቀመጥ ለማንኛውም ይትፉል ካሁን በኋላ እንዳይወጣብካ ቢኒ ያንን ነገር ሽኔ እና እንሂድ በቃ ካሁን በኋላ እንዳይወጣብክ ይትፉልክ በቡዳ ይበሉ አረ ባክሽ እንትን ጭርታም ልታደርጊ ጭርት በጭርት ቆርቆርሽበት ነው ወአ አሁን አትንኪበት ይቆርቆርሽበት አዎ አሁን ጫፍ እንዳትነኪ በዛች እንዶም አሽተሽ ጥያስጫት ይክራው ታይስ እንፈልግና አንቺን እንጭመቅ እስቲ አንቺ ፈልግና ጨመቅ እና ተራስ እኮ አለ እንጂ ተከፍቶ ቢታይ እኮ አይነፋም ይወላችሁ አንቺ ምን ነሽ ያቱ ወዳችን ማለት ነው አራሳው ምን ይላል ልስናችን ነው የሚያምረው የላይ ልስናችን ልጥፋችን ልጥፋ አይደብርም ልጥፋየሽ ወይ ገራን ያምራል ሲለሰል የኛ ሙስት እንደዚህ ነው እሺ አሁን እንሂድ በቃ ቀባረቴ ይበቃሻል እንሂድ